ኢትዮጵያ ብዙ ሞልቶ የተረፋት ሀገር ነች፣ ብዙ ሴት ያላት ነች እና ይሄን መጠቀም ከተቻለ ለኢትዮጵያውያን ከበቂ በላይ መሆን የሚችል ሀገር ነው የሚለው ምንም የሚያጠያይቅ አይደለም። ብዙዎቻችን ይሄን ልንረዳው እንችላለን። በዋናነት ግን እኔ ማንሳት የፈለኩት ቁም ነገር ምን ብናረግ ነው የሚሻለው የሚለውን በደንብ የቤት ስራ መውሰድ ካለብን በየመድረኮቹ የመጀመሪያው ጉዳይ ሰው የድርሻውን የሚወጣበትን መንገድ ምንከተል መልካም ነው እላለሁ። አሁን እዚህ ሀገር ያለው ችግር አሁን ከኔ በፊት የተናገረችው እህቴ ያነሳችኋል ብዙ አይነት ስካር ያለበት ነው። በጣም ብዙ አይነት መቀላቀል፣ በተለይም ደግሞ ብዙ የፖለቲካ ስካር ያለበት ሀገር እየሆነ ነው ያለው። መምሩ ስለ ፖለቲካ ነው የሚያወራው፣ ነጋዴው ስለ ፖለቲካ ነው የሚያወራው፣ ሊስትሮ ስለ ፖለቲካ ነው የሚያወራ፣ እረኛው ብትጠይቀው ስለ ፖለቲካ ነው የሚያወራ። ከስራው ውጪ የሆነበት በጣም ትልልቅ ምሁር ያልከው የሆነ እንትን አምጥቶ ከመስራት ይልቅ ሌላ ፖለቲካ ውስጥ የገባበት ሁኔታ ነው ያለው። ፖለቲካ ይወቅ አይደለም፣ ኑሮ ሆነ ፖለቲካ፣ ፖለቲካ ፕላስ ሌብነት ደግሞ ተደመረና አጠቃላይ ምስቅልቅል ውስጥ እየገባን ያለ ነው። የመጀመሪያው ጉዳይ ማድረግ ያለብን ሰው በድርሻው ለዚች ወርቅ አገር ማበርከት የሚገባውን እንዲያበረክት በየፊናው መስራት አለበት። አሁን እኮ እኛ ታሪክ ብቻ አይደለም እናወራ፣ በታሪክ ያለፉ ሰዎች እዚህ መካከላችን አሉ፣ ብዙ ሰዎች አሉ። ከነሱ መማር የምንችልበት ብዙ እድል አለ። ያንን እድል ተጠቅመን ስራ መስራት ካልተቻለ በጣም አስቸጋሪ ስለሚሆን እዚህ አካባቢ ላይ በደም ማየት አንዱ የመከባበር እሴት ነው። በመሰረታዊነት ጉለት የደረሰው የመደማመጥ እሴት ህዝቡ መሪውን እንዳያዳምጥ ተደርጎ ተሰርቷል። መሪ አይከበርም። መሪ ካልተከበረ እንዴት ሆነ ሀገር ትገነባለህ? ተማሪው መምህሩን ካላከበረ እንዴት ሆነ ሀገር ልትገነባ ትችላለህ? የሃይማኖት አባት በምዕመኑ መከበር ካልቻለ እንዴት አድርጋ ሀገር ልትገነባ ትችላለህ? ይሄ መሰረታዊ የሚባል ጉለት ያለው ስለሆነ ከመቀላቀል ጋር የሚመነጭ ስለሆነ ይህን አንድ አድርገን ብንወስደው፣ ሁለተኛ ትውልድ ስለ ሀገሩ አያውቅም፣ በፍጹም አያውቅም። ስለ ኢትዮጵያ ብዙ ሰው አያውቅም። የመጀመሪያው ጉዳይ ከካሪኩለም ከትምህርት ጀምሮ ኢትዮጵያ የምትባለውን ሀገር መላ ኢትዮጵያውያን እንዲያውቁ ማድረግ ነው ያለው። ኦሮሚያ ያለው ኢትዮጵያን በደንብ ያውቃል ወይ? አማራ ያለው በደንብ ኢትዮጵያን ያውቃል ወይ? ቤኒሻንጉል ያለው ኢትዮጵያን ያውቃታል ወይ ነው ወይስ መንደሩን ያውቃል? እዚህ አካባቢ በጣም መሰረታዊ የሚባል ጉለት ነው ያለ ነው። ህቴ ያነሳችው ቻይና የሚባለው ሀገር የትኛውም አፉን የፈታ ሰው በሙሉ ስለ ቻይና ነው የሚያወራው። ስለ ቻይና ፍቅር ይገልጻል። ዩኒቨርሲቲ ያለው ፕሮፌሰር ዘሆል ስለ ሀገሩ ያውቃል። እኛ ጋር ብለን መጠየቅ ያስፈልጋል።